ሶዳ ሬዲዮ በይቅርታ ሰዓታችን ላይ ነው ያለነው። ዛሬ በይቅርታ ሰዓታችን ላይ ቲኤስ ከዚሁ ከአዲስ አበባ የሚያማክረኝ የማማክረው የሚመክረኝ የምመክረው ሰው እንድንመካከርና እንድንመካከር በማያረግን ጉዳይ ውስጥ ስላስገባኝ በመሃል ለተፈጠረው ስተት ይቅርታ መጠየቅ ፈልጋለሁ። ፕሮግራማችሁን ደግሞ እንደሚያዳምጥ ስለማውቅ ይቅርታውን ተስፋ አረጋለሁ። ቴስ ከዚሁ ከአዲስ አበባ መቅዲ በዚህ መልኩ ታቀርባለች። የዛሬ 3 አመት አካባቢ ከነበርኩበትና ብዙ ከቆየሁበት ስራ ለቅቄ በተሻለ ደሞዝ አንድ የግል ድርጅት ተቀጠርኩ። ስራው ለምኖርበት ቦታ ቀረበ በማለቱ ደስተኛ ነበርኩ። የነበረኝ የስራ ትጋት ለጉድ ነው። ስራዬን ጨርሼም ቢሆን ቢሮ ያመሸው ለነገ የሚያድርብኝን ስራ ቀድሜ በመስራት ከሌሎቹ በተሻለ ውጤታማ ነበርኩ። ይሄ ውጤታማ መሆኔና የስራ በቃቴ በከተማዋ 3 ቦታ ቅርንጫፍ ያለውን የድርጅት ባለቤት ቀልብ በመሳቡ ስራ በገባው በወር ከ15 ቀኑ ሊተዋወቀኝ እኔ ወዳለሁበት ቢሮ ይመጣል። እሱንም ወደድኩት። አሳንቦር ካስራምስ ቀን ተቋጭ አንሳን ኦሬዲ ወድርኳት። ከዛ ደግሞ እሱ ነው ወድርኩት መስይማ። እስከዛሬም ወደዚህ ቢሮ አለ መምጣቱ ሲገርመኝ እሷን ማግኘት አለብኝ ብሎ መምጣቱ ደግሞ አስደነቀኝ። ተዋወቅን። ሲበዛ መልከ መልካም ነው። በዛ ላይ ሀብታም ወይ ጉድ ሲሰጥ እንዴ ነው ያልኩ በትህትና አናገርኩት። ጫዋ አሳቢ የሰው ስራ የሚያከብር ለሰሩ ደግሞ እቅና የሚሰጥ በመሆኑ አከበርኩት። የኔ ታሪክ ነው ለኔ ነው ስላለ ሳይ እኔ ብቻ የምጠራበት ልዩ ስሙ ነው። ሳይ ያሽው የምጠራው ሳይ እፈይ ደስ ሲል ስሙ ሳይ ሳይ ምንም ሊሆን ይችላል ሳይፉም ሊሆን ይችላል ማንም ያቀውን ፕላስ ላመነች እርግጠኛ ናት። እሱና ጥቂት ሰዎች ብቻ ያውቁታል። ሳይ እኔ እዛ ቢሮ ከገባሁና እኔን ከተዋወቀ ቀን አንስቶ ዋናውን ቢሮ ትቶ እኛ ጋር ማሳለፍ ከጀመረ ቆየ። ባልደረቦቼ ተገርመዋል። አንቺም ብሎ ነው እንዳይሉ እኔ ቆንጆ የሚባል አይደለሁም። የሱም ሁኔታ ሌላ ነገር ይፈልግ አይመስልም። ምን ያው የወንድ ነገር ባይታወቅም ነገር ግን ከኔ ጋር ማውራት ይመቻል። እስኪ መሽ እናወራለን። እቤት ድረስ ሸኝቶኝ በር አካባቢ መኪና ውስጥ ለረጅም ሰዓት እናወራለን። ግን ምንም ነገር የለም። በቃ ማውራት ማውራት ማውራት። የሱን ባላውቅም እኔ ሳላውቀው ወደድኩት መሰለኝ። ድንገት ከቢሮ ሲቀር ሲጠፋ ይጨንቀኛል። እነጫነጫለሁ። የምር ፍቅር ያጫጭላል። አንድ ምሽት ላይ ራት አብረን በልተን እንደ ቀልድ ጊዜው ስለሄደ በቃ በዛ ምሽት ለመጀመሪያ ጊዜ አብረን አደረን። እኔ ደስ አለኝ። የሱን አላውቅም። ከብዙ ሴቶች ጋር እንደሚደዋወል ቢሮ እንደሚመጡ ስለተወሰኑ የድሮ ጓደኞቹ ወይም ፍቅረኞቹ ስለነገረኝ እኔ ለሱ ያን ያህል ከባድ ሚዛን ቦታ የማይሰጣት ሴት አድርጌ ራሴን እንድቆጥር ሆኛለሁ። በተደጋጋሚ አብረን ወተናል። ከከተማ ወተን ጥሩ ጊዜ አሳልፈናል። ነገር ግን እኔ እንደምወደው እነግረዋለሁ። እሱ ግን አመሰግናለሁ እንጂ ውድሻለሁ ብሎኝ አያውቅም። እኔ ግን ምንም አይመስለኝም ነበር። በዚህ ሁኔታ ሳይታወቀን አንድ አመት አሳለፍን። በቃ ባጭሩ የስራና የወሲብ ጓደኛ ብቻ ሆንኩ። ከኔ ምንም አይደብቅም፣ እኔም ከሱ ምንም አልደብቅም። ለኔ ምንም ስሜት የለውም እንዳልል ቢሮ እግር የሚያበዙ ወንዶች ካጋጠሙት ምን ይሰራል እዚህ የስራ ቦታ ነው ምናምን ብለው ይቆሳተራል። በቅርቡ ለኔ ነገርኩ የጣልነው ለቃራሱ ሰው ሲያነሳብን እንድም አይደለም። በቅርቡ ከአንዲት ሴት ጋር ተዋውቆ ልቡ መከፋፈል ጀምሯል። ሲተዋወቃት ጀምሮ ስለነገረኝ እየወደዳት እንደመጣ አውቄያለሁ። በተዋወቁ በወሩ እንደወደዳት ነገረኝ። በእውነት ምንም አልተሰማኝም። ማለቴ እሱ ፊት ግን ርር አልኩ። ለውጥ አላመጣም። አሰሬ ከዛም በላይ ስለነበር በቃ ሁኔታውን ተቀብዬ በቅፍ ያጽናናዋለሁ።
የዋሰው ነገር የመጣው በኋላ ነው። የፍቅር ጥያቄውን ባለመቀበሏ እያለቀሰ ቃሉን ደስ ስለኝ እያለቀሰ አሳዘነኝ። አስቀናኝ። ቢጨንቀኝ አማላጅ ላክባት ብዬ አማከርኩት። እሷ ግን በሴት ላይ ያለውን አቋም ስለምታውቅ ባህሪው የማይለወጥ በመሆኑ አልፈልግም ብላ አስቸግራ እምቢ አለች። ምትገርመችሽ? ይህ ሁሉ ነገር ሲሆን ከኔ ጋር ግን ያለን ግንኙነት አላቆመም። እዛ ሄዶ ይለምናል። እዚህ መጥቶ እዚህ ኔ ጋር መጥቶ ይጽናናል። ይገርማል። በወደውም ትንሽ ለየት ይላል። በወደውም ለሁሉም ልክ ስላለው እንደሱ መልከ መልካም ባይሆንም የአምስት ዓመት ታላቁ የሆነውን የዝምተኛው ወንድሙን የፍቅር ጥያቄ ተቀብዬ በድብቅ ከሱ ወንድም ጋር ግንኙነት ጀመርኩ። በአንድ በኩል እየተበቀልኩት ነበር፣ በሌላ መልኩ ወንድሙ ከበፊት ጀምሮ እንደሚወደኝ ስለማውቅ መውደቂያ ማመቻቸቴ ነበር። ፍቅር እንዴት፣ መቼ፣ ከማን እንደሚይዝ ቀመርና ስሌት ስለሌለው እንደ ወንድምየው ሳይናገር ወይም ብዙ ሳያወራ የሚገዛ የሚማርክ መሆኑ ልቤን ገዝቶ ታረፈው። ሳይ እምቢ ያለችውን ሴት በር ለማንኳኳት ሲፍጨረጨር እኔ እዚህ ከወንድሙ ጋር ተንኳኩቼ በር ከፍቼ የጦፈ ሌላ ታሪክ ውስጥ ገባሁ። ወንድሙ የቁም ነገር ሰው በመሆኑ ጉዳዩን ወይም ፍቅራችንን ሰው እንዲያውቅ ይፈልጋል። እኔ ደግሞ ያለ ልማዴ ምንም ፍንጭ ያልሰጠሁት ሳይ ከወንድሙ ጋር ጉዳይ እንዳለኝ ካወቀ ምን ይሰማዋል በሚል በቃ ተጨንቄያለሁ። ምን እንደማደርግ ምንም አላውቅም። አሁን የማውቀው ነገር ቢኖር ሳይን ምንም ሳልለው እንደሱ ግልጽ ሳልሆን ከወንድሙ ጋር የጀመርኩትን የሚስጥር ፍቅር ባለመናገሬ ድልድዮች በእናንተ በኩል ይቅርታ መጠየቅና ይቅር እንድታባብሉኝ ይፈልጋለሁ። የእናንተን ፕሮግራም በአጋጣሚ መኪና ውስጥ መስማት ከጀመረ በኋላ እንዲያመልጠው እንደማይፈልግ ስለማውቅ ይቅርታዬን ሳይ ይቀበለዋል ብዬ ገምታለሁ። ቲኤስ ከአዲስ አበባ። ለየት ያለ ነው። ወይ ጉድ! ምን ኖር ነው እኛ ያለሽ? ከዛ እንዴት በጣም የተለያየ የተገለባበጠ ብዙ ሰው በጣም የተለየ አይነት ኑሮ ሁሉም ሰው በጣም እንግዲህ ይህን ፕሮግራም መስራት ከጀመርንበት ጊዜ ጀምሮ በጣም የተለያዩ አይነት ማንጠብቃቸው ማይጠበቁ የሚመስሉ አንዳንድ ሰዎች ምንድነው እንደ አፍ እንደ ሐሳባቸው እንደ ማውጫ መስኮት ያዩታል እንደዚህ አይነቱ ነገርና በእውነት ሌላ አይነት ማለት አንዳንዴ ደፍረህም ታሪክ ይሰማና ሰው የሚስማውና በዛ አጋጣሚም ደግሞ ያ ሰው ይቅርታ ይደረሰው ብሎ ለማለት እንትን ይፈልጋል። ምንም እንኳን ስም ባይ ለነገሩ መውጣቱ ራሱ ቀላል አይደለም። ይሄን ነገር አንዳንዴ ይሄን ነገር መናገር ራሱ ኦኬ፣ ከሰዎች የሚመጣ ሐሳብ አለ፣ እሱን ሲሰሙ አቋማቸውን ወይ ያስቀይራቸዋል ወይ በያዙት አቋም እንዲጸኑ ያደርጋል፣ ወይም ደግሞ ሌላ ከእንደገና አዲስ ሌላ በሌላ እይታ ነገሩን እንዲያዩት ስለሚያደርጋቸው እኔ በእውነት ግልጽነቷን በጣም ነው አደንቀው። ከእንደገና ደግሞ ጥሩ ጓደኛ ነች፣ ምክንያቱም ብዙ ሰው ይህንን አያደርግም። በእርግጥ ለመበቀል ነው ብላለች፣ ግን ለመበቀል አይደለም። እሱ እኮ በቃ እሷ ጋር እኮ እንደ መንጠሪያ ለማስቀናትም ሊሆን ይችላል። ምናልባት ቃሉ ለማስቀናት እንትን ለማለት ሄደችበትና ግን በዛው ጠፋች አይደል? እና ከእንደገና ደግሞ በቃ የሚሆናትን ሰው ያገኘች ይመስላል ከሁኔታው። የቁም ነገር ወደ ቁም ነገሩ ነው ብላለች። ያኛው ሳይኖ ወዳው ነበር ማለት ወደው ነበር። እንግዲህ ያው እሱ ሌላ በረሰ እንኳን ያላት ነገር እሱ ጨርስ መጀመሪያ ይሻለ ነበር ብያ አረ ግን ያው እሱ ብዙ ቦታ ይሄዳል። እሷ ቁጭ ብላ ብዙ አይታ ነው ይመስለኛል ወደዚህ ውሳኔ ሄደችው።
ማለት እዛ ገና አሁን ይከፈት አይከፈት እዛኛው በር ያንኳኳ ስለሆነ በር ላይ ነው ያለው እኮ። ስለዚህ ሚሰማበት አይ ምናልባት አንዳንዴ እጃችን ላይ ያለው ወርቅ እንደመዳብን ማለት ምንም ሳይመስለው እሷ የትም አትሄድብኝም ብሎ ሌላ ማለት በቃ ሌላ ፈልጎ ሄዶ ሊሆን ይችላል። ግን ደግሞ እቺኛዋን እንደሚወዳት የሚገባው ምናልባት እቺኝ እሷ ስትተው ሊሆንም ይችላል። ግን ምንድነው አይልሽ አሁን እዚህ ጋር መረጋጋት ያለበት ነገር ምንድነው? አንደኛ ግንኙነት አላቸው ሁለቱ። ግን ደግሞ እሱ የፈለገበት ይሄደ የነጠረ ይመጣል ተመልሶ። ስለዚህ እዚህ ጋር መጀመሪያ የነበራቸው ግንኙነት አሁን ኦሬዲ ማቆም እንዳለባቸው መጀመሪያው ነው መነጋገር አለባቸው። ማቆም እንዳለባቸው ማለት በቃ እሷ አሁን የሚመቻትን ሰው አግኝታለች በቃ መሄድ አለባት ሄዳለች በቃ የለችም አሁን እሷ አጠገብ የለችም ብለን እናስባለን። ስለዚህ የሁለቱ ግንኙነት በቃ ምንድነው የሚባለው ይሄ ፍቅር የለውም ግን ይሄ ጓደኝነት ነው ግን ጓደኝነትና ሌላ ነገር ተጨምሮበታል። ስለዚህ ጓደኝነቱ እንዲቀጥል ሌላ ነገር የነበረው ነገር እንዲያቆም ምክንያቱም አሁን ወንድመየው ከሱ ጋር ግንኙነት እንዳላት አያውቅም። ስለዚህ እንደውም ወንድመየው እዚህ ነገር ውስጥ በከባዱ የተሰነቀረ ነው ይመስለኛኛው ባለማወቅ። አዎ ባለማወቅ። እሺ አሁን ጠበብ እናርገውና በሳይበቷ ብትሆኑ ይቅርታ ታደርጋላችሁ ወይ? ይሄን ግንኙነት ስታቆሱ ምን ይሰማችኋል? እኔ እንዴት መጀመሪያውን ራሱ እንዴት አንድ አንነግርኝም በጣም ነው ማዝንብሽ። አሁን እንኳን እየነገርሽኝ ግን መጀመብት ነግርኝ እኮ ጥሩ ነበር። እኔ ስንት ነገር እየነገርኩሽ ስንት ነገር ሌላ በርሳን እኮ ካየ ነግራሽ ማን ወንድሙ መሆኑ ምናልባት ግንኙነቱን እንዲፈቅድ ይልቅ ምንድነው ከዚህኛው ጋር ግንኙነት እንዳላት ወንድሙ ራሱ አሁኑ ለሁለቱም በግልጽ ነግራ ነገሩን ቢጀምሩት ይሻላል ለሁለቱም። አዎ እኔ ምን አስባለሁኝ ምናልባት ከባድ ይመስለኛል ማለት አንደኛ ሳይራሱ ሲያቃ ሌላ ጓደኛው ምናምን ቢሆን maybe ምንም ላይሆን ይችላል። ግን የገዛ ወንድሙ ሲሆን የሚከብደው ይመስለኛል ማለት ምንም ይሁን ምንም የራሱ ነፃነት ምናምን ቢኖረው ግን ደሞ እዚህ ወደ ቤተሰብ ሲመጣ ወንድሙ ጋር የሚከብድ ነገር አለው እኮ። አዎ እሱ ነው ማለት። ስለዚህ maybe ላይፈቅድ ማለት አይ ሊሆን አይችልም ብሎ ሊከለክሉላ የሚችል ይመስለኛል። እና ደግሞ ፕላስ ደግሞ ገና የሷ ወንድምም ማኑ የሳይ ወንድምም አላወቀም ይሄን ነገር ከሷ ጋር ነው በሳይ ይወሰናል ብዬ አስባለሁ። ከአሁን የጀመረችው ግንኙነት እዚህ ጋር ከሳይ ጋር ሁሉ ነገር ጨርሳ ተስማምተው አዳፍ ነው ጨርሰው ምናልባት እሱ ፈቅዶላት ምንም ነገር ላያረጉ እንትን ብለው ወደዚህኛው ወደ ወንድሟ ግንኙነት ከቀጠለች maybe ግን ደግሞ ማወቅም አለበት አይደል ከሱ ጋር ግንኙነቶች አሉኮ። አሁን ለምሳሌ የተዳፈነ ሰዓት አይጠፋም ለምሳሌ የሆነ ሰዓት ላይ መቆስቆሶ አይቀርም። አዎ አብረው ከወንድሟ ጋር አሁን ከጀመረችው ግንኙነት ጋር አሱ ብትቀጥል የሆነ ሰዓት በሆነ አጋጣሚ አይታወቅም። ስለዚህ እኔ ስጋት አለኝ ከዚህ ቤተሰብ ጋር ያላት ግንኙነት። አለክ ነሽ አሁን አንዳንዴ የሆነ ማለት እኔ አጋጥሞኝ አያውቅም ሰምቼ ማለቅም ለምሳሌ ከታላቅየው ጋር የሆነ ነገር ጀምሮ ከዛ ከታናሽየው ጋር በቃ ወደ ትዳር መግባት ወይ ከታናሽ ጀምሮ ወደ ታላቅ እንደዚህ ወደ ወንድም ሲከረበት እንደዛው እንደዛ አይነት ነገር አቀጥም ማለት በሁሉ አንደኛ ነገሩ አልቆመም ግንኙነት ላይ ናቸው ቆሞ አይደለም የተጀመረውና ልክ ከሆነ በተለይ ደግሞ አብረው ቆይተው እንግዲህ ወደ አንድ አመት አካባቢ ነው የሚሆነው መሰለኝ እንደሱ ከሆነ በቃ ከሆነ ሰዓት በኋላ እኮ ይሆናል አይደል ወደ ዘምድናው ይሄዳል በል አይደል። ስለዚህ ትንሽ የሚከብድ ነገር ትንሽ ሳይሆን በደም የሚከብድ ነገር አለ። ግን ደግሞ ከዛኛው ጋር ያላት ግንኙነት እንዲህ ነው ተብሎ በያኔ ያልተሰጠው ነው ጓደኛ ናቸው ግን ደግሞ እንደ ፍቅር ጓደኛም ያረጋቸዋል። ስለዚህ የፍቅር ጓደኛ የነበረው ነገር ኦሬዲ የቆመ ነገር ነው ምክንያቱም ሌላ ሰው ጋር እየሄደ ሌላ ሰው በር ያንኳኳ ነው ሌላ ሴት እየፈለገ ነው እሱን ደግሞ መጥቶ ይነግራታል። ስለዚህ ያላችሁ ግንኙነት ራሱ መጀመሪያውንም ጤነኛም አይደለም አይደል አይደለም በቃ ጤነኛ አይደለም የሆነ በቃ ማለት ሁለት ሰዎች ምንም ነገር አጥተው በቃ እኔ እናንተ እኮ ብቻ ነው የቀረነው ተባብሎ እንደሚጠማጠሙት ነገር ልክ ዓለም ሙሉ ሰው አጣ ወንድና ሴት ሁለቱ ብቻ ይቀሩ እስኪመስል ድረስ አሁን ግን ሁለቱም ሰው አላቸው። አዎ አይደል ያም ኦሬዲ ብዙ ምርጫ አለው ነበረው ታቃለች እሱ ነው። ስለዚህ እኔ በሷ በኩል ጥፋት የለም ብዬ ነው ማስበው ይልቅ
እሱ እንደውም በመመከር መዘከር አለበት ወንድምየው ነው የሚያሳዝነኝ። እኔ ግን መናስባለኝ ምናልባት እንት ማለት ቆም ብላ መጀመሪያ ማንንም ይቅርታ ከመጠየቋ በፊት ከራሷ ጋር መጨረስ አለባት፣ በደንብ መማከር አለባት። የምሬ ግንኙነት ያዛልቀኛል ወይ የሚመጣውንስ ነገር እቋቋማለሁ ወይ ሜቢ ይሄኛው አሁን የጀመረችው ግንኙነት ምናልባት ማለት ምን አይነት ባህሪ እንዳለው አታቅም፣ ይሄንን ነገር ሲሰማ ላይ መቹ ይችላል በጣም ማለት ሊያሳጣትም ይችላል አረክ ወንድሜ ጋር ግንኙነት የነበራት ሴት ከኔ ጋር ብሎም ሊል ይችላል። ስለዚህ ልታጣ የምትችለውን ነገር በሙሉ ዝግጁ መሆን አለባት፣ ግን ደግሞ ግልጽ መሆን አለባት። ችግሩ ወንድም ሸፋፍና ነገር ውስጥ ጉዳይ ውስጥ ከመግባት ይልቅ መጀመሪያ ግልጽ ከዛ ምታጣ ከሆነ ትጣ። ለዛ ግን ዝግጅቱ ግን ምን መሰለሽ ከራስ ጋር መማከር የሚባለው ነገር አንዳንዴ አስቸጋሪነቱ መሰለሽ ልብሽ ታላቅ ይሁን ይላል አሁን ባላት ሁኔታ። ከዛ አምሮዋ ደግሞ ታናሽ ይሁን ይላል። ስለዚህ የትኛው ነው አለቡም ተላ ሁሉም ይቅርብታ አይኔ በሳይ ቦታው መደብ ነው ይቅርታ ማረገው። አዎ ለእንደው ለይቅርታው ለይቅርታው ምንም ችግር የለም። ግን እንደውም ሳይን እኔ አሁን የኔ ሐሳብ ሳይን ይቅርታ መጠየቋ ነው ወይስ ታላቁ ነው የሳይን ወንድም ነው መጠየቅ ያለባት እንደውም የሚለው ነው አሁን የመጣልኝና ታላቅ ይሆኑ እንደውም ካጠፋችም ያጠፋችው እሱ ላይ ነው። ሜቢ እሱ ቢያቅ ኖሮ ወይ ቀድማ ያሳውቀው ቢሆን ኖሮ እዚህ አይነት ነገር ውስጥ ላይገባ ይችል ነበር መጀመሪያውኑ። ኦሬዲ ግን እሱ እንደብቀው ነው እዚህ ነገር ውስጥ የገባችው። ስለዚህ የበደለችውም የሚመስለኝ ሳይ እንደውም ከሱ ወለ ስለበደላት ወንድም ይሁን እሱ ነው ያረክሽኝም ሊል ማለት በቃ እንደዛ አይነት ስሜት ውስጥ ሊገባ ይችላል። ከባድ ነው ማለት። ስለዚህ አንተ በሳይ ቦታ ወጥተን አንዴ ወሳይ ቦታ ቦን ያወደም ቢቀርታ አረጋሉ አቀለል አርከ ነው አንተም ሳይነ አዎ ሳይን ደሳ እኔም ሳይኔ ምንም ችግር የለውም። ግን በሳይ ቦታ ቦን ግን ደሞ እንደራሴ ሆኜ ሳስበው ትንሽ እንት ማለት ትንሽ ሲሪየስ መሆን ይመስለኛል። አላቅም እኔ እንጃ ትንሽ ከበድ ምን ይመስለኛል። ማለት አርማጆችስ ምንድነው የምታስቡት? ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።